ዶክተር ጠቅላይ ሚኒስትር አብይ አህመድ እየተጠነቀቀ ማስጠንቀቂያው እየተነገራቸው በግላቸው ያለ ምንም እንትን ማለት ነው ያለ ምንም ተቋማዊ ድጋፍ ነገሩን አሜሪካ ጋር መሰዳቸው ለዚህ ጣጣ ይሄው እንደዚህ አይነት ከባድ ክፍተት አጋልጦናል። እኔ ግብጽም የሩቅም ጠላት ምናምን አይደለም ችግሩ ያለው ከውስጥ የውስጥ በሽታን ያስቸገረ መንግስት ውስጥ ሳይቀር ይመስለኛል ታሳስ ውስጥ ወይህዳር ውስጥ ብልጽግና አጠቃላይ ጉባኤ ይጠራል። እዛ ላይ ፓርቲው ሳይከፈል ከወጡ ማለት ልክ በአዴን ህወሓት አሁን የምናይበት ቦታ ላይ ካላገኘ ነው በጣም ተአምር ይመስለኛል። በአዴን የመታገስ እርምጃ ሲያሳይ ነበር የሚፈጠረው ነገር በጣም ከባድ እንደሆነ ስለገባቸውም ይመስለኛል እየተሰደቡ እንኳን ትግስት ሲሰጡ ነበር። ሸገር ታይምስ ሚዲያ ነው እየተከታተላችሁ ያላችሁት። የሳምንታዊ አፕዴት ጉዳዮቻችንን የምናነሳበት ሰሞነኛ ጉዳይ ፕሮግራማችን ነው። ለቻናላችን ቤተሰብ ካልሆናችሁ ሰብስክራይብ በማድረግና የደውል ምልክት በመጫን ወቅታዊና አዲስ መረጃዎችን ደርሳችሁ ማግኘት ትችላላችሁ። ለዛሬ የሳምንቱን አፕዴት ጉዳዮች ልናነሳ ከጋዜጠኛ ታምራት ነገራ ጋር እዚህ ስቱዲዮ ተገኝተናል። አብራችሁን ቆዩ እንጋብዛለን። በሳምንቱ እንግዲህ በጣም ትልቅ መነጋገር የነበረው አሁንም ድረስ የዘለቀው የዶናልድ ትራምፕ የታላቁ ዳሴን ግድብ በተመለከተ የተናገሩት ነገር ነው። ፕሬዝዳንቱ ከሱዳኑና ከእስራኤል ጠቅላይ ሚኒስትር ጋር በስልክ ውይይት በሚያደርጉበት ሰዓት ግድቡን በተመለከተ ያነሱት ነገር በጣም ውዝግብ ፈጥሯል። በርካቶችንም ያስቆጣ ነገር ነው። አንተ እንዴት ታየዋለህ ይሄን ነገርስ? እንዴት ሰነተዋለህ ይሄን ጉዳይ? እሺ ብዙ ሰዎች እዚህ ጉዳይ ላይ አስተያየት ሲሰጡ ወይንም ሲመለከቱ ያየሁት ነገር አንድ ሁለት እርምጃ ወደ ኋላ ስለ ዶናልድ ትራምፕ ማንነት ወይም አይዲዮሎጂ ፍላጎት እሳቸው የአሜሪካንን ሚና በዓለም ውስጥ የሚረዱበትን ነገር ያስተዋሉ አይመስለኝም። ወይንም ዶናልድ ትራምፕን ከሌሎቹ የአሜሪካ ፕሬዚደንቶች በታሪክ ውስጥ ምን እንደሚለያቸው በደንብ የተገነዘቡ አይመስለኝም። እስከ ዶናልድ ትራምፕ መምጣት ድረስ ወደ ስልጣን ዓለምን በአብዛኛው ስትደዳደር የነበረችው አሜሪካ ዓለምን ስታስተዳድር የነበረው ከሁለተኛው ዓለም ጦርነት በኋላ በተፈጠረው የፖለቲካ ስርዓት ነው፣ ዓለም አቀፍ የፖለቲካ ስርዓት። ይህ ዓለም አቀፍ የፖለቲካ ስርዓት ፓክስ አሜሪካና ይሉታል በዓለም አቀፍ ግንኙነት ቋንቋ ውስጥ። የፓክስ አሜሪካና አስተዳደር ደግሞ ተቋሞች አሉት። የተባበሩት መንግስታት ኔቶን የመሰሉ ተቋማትን በመጠቀም አሜሪካ በዓለም ላይ ያለውን ሰላምና ፖለቲካዊ ስርዓት በአገሮች መካከለ ያለውን ግንኙነት ማለት ነው የምታስጠብቅበት ኦርደር ነው። በዚህ ኦርደር ውስጥ አሜሪካ የራሷን ጥቅም የምታስፈጽም ቢሆንም ነገር ግን የራሷን ጥቅም በማስፈጸም መንገድ ውስጥ የምትረዳው ወይም የራሴ ጥቅም ብላ የምትረዳው ነገር በሰፊ መነጽር ነው። ከዚህ ቀደም የነበሩ የአሜሪካ ፕሬዚደንቶች፣ የአሜሪካ ፖለቲከኞች ሲረዱ የነበረው በዚህም የተነሳ በየአካባቢው የነበሩ ግጭቶችን ወይንም ግጭቶች ሊነሱ የሚችሉ ግጭቶችን በማብረድ በማቀዝቀዝ በተቻለው አቅም ከሁለተኛው ዓለም ጦርነት ወዲህ ዓለም አቀፍ ጦርነት እንዳነ የተደረገበት አንደኛው ምክንያት ይሄ ነው ይላሉ ተንታኞች። እና አሁን ምንድነው የሆነው? ዶናልድ ትራምፕ ወደ ስልጣን ሲመጡ ጀምሮ ሲያደርጉ የነበረው ቅስቀሳ ከዚህ የዓለም አቀፍ ስርዓት አሜሪካኖች ተጠቃሚ አልሆንም፣ በቻይና ተበልጠናል፣ በሌላው ዓለም ተበልጠናል፣ በንግድ ተበልጠናል፣ በነ ሜክሲኮ ሁሉ ሳይቀር እና እኛ አሜሪካ ፈርስት የሚለውን አሜሪካ ተቅደም ልንለው እንችላለን። እና በቅድሚያ እኛ አሜሪካውያን ለምንድን ነው የኔቶ አባል ሀገሮች ምንም መዋጮቹን እየሸፈኑ አይደለም፣ ስለዚህ እኛ ጥቅማችንን ማስከበር አለብን በሚል ጥቅም የአሜሪካንን ጥቅም ያው እሳቸው የቲቪ ፐርሰናሊቲ እንጂ ችሎታ ያላቸው ማለትም የዓለምን አቀፍ ስርዓትን የአሜሪካንን ጥቅም ራሱ በሚገባው ለመረዳት
በቂ ግንዛቤ ያዳበሩ ሰው አልነበሩ። ቢሆንም ያው የምርጫ ነገር ነውና ተመርጠው አሸነፉ። ያ ሲሆን ምን ሆነ ለኛ? እኛ ጋር ምን ደረሰ የምትለኝ ከሆነ አሁን ወዳለንበት ስንሄድ እሳቸው ከሳውዲ አረቢያ፣ ከአረብ ኤሚሬትስ፣ ከግብጽ ከመሳሰሉት ሀገሮች ጋር ያላቸውን በግላቸው እሳቸው የንግድ ግንኙነት ሁሉ ስላላቸው ከዱባይ ውስጥ እንዲሁም ከአረብ ሀገሮች ጋር የግል ጥቅም ግንኙነት ስላላቸው እሳቸው የአሜሪካንን ሚና ወይም የአሜሪካንን ጉልበት ተጠቅሞ ሊፈጠር የሚችለው ብጥብጥ ቢፈጠር ባይፈጠር ደንታቸው አይደለም። ይሄ አንደኛው ነገር ነው። ስለዚህ በአባይ ግድብ ዙሪያ ላይ ወይንም በየትኛውም የዓለም ጉዳይ ላይ እሳቸው አሜሪካንን የሚረዱት ለእሳቸው ይጠቅማል አይጠቅምም፣ ለአሜሪካ ወዲያው የሚገኝ ፍርፋር ይኖራል አይኖርም በሚል ነው። ከዚህ በፊት የነበረው የአሜሪካ ስርዓት ግን ይረዳ የነበረው ይህን ነገር የአሜሪካንን ጥቅም ሰፋ ባለ መልኩ በመረዳት ማለትም አካባቢዊ ቀውስ ቢነሳ፣ ጦርነት ቢነሳ፣ ወይንም ደግሞ ትልቅ ግጭት ቢነሳ ለእኛ ዓለም ላይ ምን ይፈጠራል የሚለውንም ስሌት የከተተ እንቅስቃሴ ለማድረግ አትሊስት ይሞክራሉ። ይህን የአሜሪካ የቀድሞ ስርዓቶች ይህን ለማድረግ ይሞክራሉ ማለት ስህተት ሰርተው አያውቁም ማለት አይደለም። ለምሳሌ የሁለተኛው ቡሽ የኢራቅ ጦርነት ከባድ ስህተት ነበር። ጣጣውንም እስካሁን ድረስ እያየ ነው ነው የሶሪያ መፍረስ ከዛ ጋር የተገናኘ ነው። የየመን አሁን ያለችበት ቀውስ እዛ ውስጥ የተገናኘ ነው። በኢራንና በሳውዲ አረቢያ መካከል ያለው ውጥረት አሁን እንደዚህ የተፈጠረውም የኃይል ኢምባላንስ የዛ ውጤት ውሳኔ ነው። ኢቨን የዶናልድ ትራምፕ ወደ ስልጣን መምጣትንም ከዛ ጋር ልታገናኘው ትችላል። እና ይህን አይነት ግንዛቤ ስላላቸው ማለትም የአሜሪካንን ጥቅም በጣም በጠባቡ ስለሚረዱ ፕሬዚደንት ዶናልድ ትራምፕ የአሜሪካን የግብፅንና የኢትዮጵያን ፍጥጫ በአባይ ላይ ሲያዩት እሳቸው ከራሳቸው ስል ደግሞ እንደው ከአሜሪካን ጥቅም ብቻ አይደለም ከግል ከዶናልድ ትራምፕ ጥቅም አንጻር ነው የሚያዩት። እና ዶናልድ ትራምፕ ደግሞ ከአረብ ሀገሮች ጋር ከባድ ቀረቤት አላቸው፣ የቢዝነስ ግንኙነትም አላቸው። የዶናልድ ትራምፕ ኮርፖሬሽን ፋይናንስ የሚደረገው በተደጋጋሚ የዶናልድ ትራምፕ ሆቴሎችን በመጠቀም ለእሳቸው ጉቦ የሚሰጡት የሳውዲ መንግስታት፣ የዱባይና የአረብ ኤሚሬትስ ነገስታት ሰዎች ናቸው። ይሄ ምን አደረገ? ዶናልድ ትራምፕ በኢትዮጵያና በግብጽ መካከል ባለው ግንኙነት ላይ ትኩረታቸው ከኢትዮጵያ እኔ ምን አገኛለሁ አሜሪካም በሚል በትልቁ ነገር ነው እኔ ምን አገኛለሁ ወደሚል በጣም ነገሩን አውርደው ነው የተረዱት። 2017 ሜይ ላይ ይመስለኛል ሳውዲ በተካሄደ ስብሰባ ላይ እንደውም የሆነ ስትሬንጅ የሆነ ኢሜጅ ፎቶ ሁሉ ወጥቷል። ፎቶ ልታሳዩ ትችላላችሁ። በዚህ ፎቶ ላይ ዶናልድ ትራምፕ፣ የግብፁ ፕሬዚደንት ጀነራል አልሲሲ እና የሳውዲው ንጉስ ሆነው ቃል ኪዳን የመገባባት አይነት ነገር ሁሉ ነገሩ ያ ፕሮግራም የነበረው የጸረ ሽብርተኝነት ማዕከልን በመክፈት ጉዳይ ላይ ነበር። ይህን አይነት በጣም የጠበቀ ፐርሰናል ግንኙነት አላቸው። በዛ ላይ ደግሞ ግብጽ በታሪክ ያው በፕሬዚደንት ካርተር ምክንያት ከአረብ ሀገሮች ሁሉ ቀድማ እስራኤልን እውቅና የሰጠች አገር በመሆኗ ግብጽ በአሜሪካ ላይ ባላት ማለት ግብጽ ለአሜሪካ በጣም ጠቃሚው አገር ነች። ግብጽ እስራኤልን እውቅና መስጠቷ አረብ አገሮች የእስራኤል ላይ የህልውና አደጋ እንዳያደርሱ ትልቅ እንትን አለው፣ ትልቅ ሚና አለው። በዚህ ላይ ደግሞ ስትመጣ የዶናልድ ትራምፕ በጣም ዋነኛ ደጋፊዎች በተለይ አሜሪካ ውስጥ ያሉ የወንጌላውያን አማኞች እስራኤል ክርስቲያን እንድትሆን እና እስራኤልን ወደ ክርስትና ለማምጣት ከአይሁድ አገርነት ወደ ክርስቲያን አገርነት ለመቀየር የሚንቀሳቀሱ ክርስቲያኖች የዶናልድ ትራምፕ ዋነኛ ደጋፊዎች ናቸው። ስለዚህ እነዚህ ነገሮች ደግሞ ዶናልድ ትራምፕ ድጋሚ ለመመረጥ እየተንቀሳቀሱ ነው። ስለዚህ የእስራኤልን ድጋፍ ማግኘት ይፈልጋሉ። የእስራኤልን ድጋፍ ለማግኘት ደግሞ አገር ውስጥ ያሏቸውን የእስራኤል ደጋፊ ክርስቲያኖች ድጋፍ ማግኘት ይፈልጋሉ። ይህንን ለማድረግ ኢትዮጵያን መጫን እንዳለባቸው ያምናሉ ማለት ነው። በሁለት ምክንያት፣ አንደኛ እንዳልኩ በግል ጥቅማቸው ከአረቦች ጋር ካላቸው ግንኙነት፣
ሁለተኛ በጂኦፖለቲክስ ውስጥ ግብጽ ካላት ሚና የተነሳ ነገር ግን በዚህ ውስጥ እኛ ምን አደረግን የሚለው ጥያቄ ነው። አንደኛው ነው የምታየት ያለበት ያው የፈሰሰው ውሃ አይታፈስም እንላለን። ግን ነገሩ ጣጣ የጀመረው የትጋ ነው ካልከኝ ወይንም ዶናልድ ትራምፕ እንደዚህ አይነት ብራዘን የሆነ ንግግር እንዲናገሩ ኃላፊነት የጎደለው ነገር እንዲያደርጉ ማን ነው አሳልፎ የሰጠን ካልከኝ ዶክተር ጠቅላይ ሚኒስትር አብይ አህመድ ማስጠንቀቂያው እየተናገራቸው ስምምነቱን ወደ አሜሪካ አለመውሰድ እየተመከሩ ስምምነቱን ወደ አሜሪካ መውሰድ የሚያመጣውን ጣጣ እየተነገራቸው ያው በግላቸው ያለ ምንም እንትን ማለት ነው ያለ ምንም ተቋማዊ ድጋፍ ነገሩን አሜሪካ ጋር መውሰዳቸው ለዚህ ጣጣ ይሄው እንደዚህ አይነት ከባድ ክፍተት አጋልጦናል። አሁን ምንድነው ግብጽ ይሄንን ተንደርድራ ከአሜሪካ ድጋፍ አገኘው ብላ እርምጃ ተወስዳለች ማለት አይመስለኝም። ምክንያቱም ግብጾቹም ነገሩን ሁለት ሶስቴ ያሰለብ ቢያንስና አልሲሲ ከትራምፕ የተሻለ ጭንቅላት አላቸው። የግብጽ ሰራዊትም ቢሆን የግብጽ መንግስትም እንትን የሆነ ጥቃት አያካሂድም። በዛ ላይ ደግሞ ትራምፕ በዚህ ምርጫ ላይ ሞስት ላይክሊ ይሸነፋሉ እስካሁን ባለው መረጃ ሞስት ላይክሊ። ያ ማለት እንግዲህ ምርጫ እንደኛ ሀገር 99.9 እርግጠኛ ሆነ የምትገባበት ነገር ስላልሆነ የሚፈጠረውን ነገር አናውቅም። ግን ቫይስ ፕሬዚደንት ባይደን ከሆነ የሚያሸንፉት የተሻለ የአሜሪካ ሚና በግብጽና በኢትዮጵያ መሀል የተሻለ ገለልተኛ የሆነ ሚና አደራዳሪ የሆነ ሚና ልናይ እንችላለን። ይህንንም ልናይ እንችላለን ብለን እንለፈው። ምክንያቱም ምንም ነገር በእጃችን ውስጥ ያለ ነገር የለም። ነገር ግን አሁን ለምሳሌ በዚህ ውስጥ ጥሩ ዜና ብዙ ሰው በደንብ ያላወራው ነገር ምንድን ነው? የአውሮፓ ህብረት ነገሩ ወደ አፍሪካ ህብረት እንዲመለስ ማለትም በተለይ አፍሪካ ህብረት የያዘው የማደራደር ሚና የተሻለ እውቅና እንዲያገኝ በማለት የትራምፕን ንግግርም ሆነ የአሜሪካንን ሚና ትንሽ ገለል የሚያደርግ ለኢትዮጵያም ትንሽ ትንፋሽ የሚሰጥ የዲፕሎማሲ አየር የሚሰጥ ነገር ተናግረዋል። ስለዚህ አሁንም መንገዱ ያ ይመስለኛል ያለው መንገድ እና ሆፕፉሊ ጠቅላይ ሚኒስትር አብይ ሲመከሩ ይሰማሉ። ከዚህ በኋላ ከዚህ ስህተት ተምረው ይሄ ነው የሚታየኝ። እንግዲህ እዚህ ላይ ታሚ አንድ ሁለት ነገሮች እሱ በዚህ በግድቡ ጉዳይ ላይ እናንሳና አንደኛው ነገር ይሄ ግድቡ ላይ ጥቃት የማድረስ ነገር ከዚህ በፊትም በአልሲሲ ሲነገር የነበረ ነገር ነው። የተለያየ እርምጃ እንወስዳለን ጦርነትም ይሁን በሌላ መንገድ የቻለውን ሁሉ ግድቡ እንዳይገነባ እናደርጋለን የሚሉት ነገር ነበር። አሁን የትራምፕ ተጨምሯል። ይሄ ሁሉ ባለበት ሁኔታ ላይ ደግሞ የግድቡ ሙሌት ተካሂዷል። ይደረግ ይባልስ በይሳል ላይ አንድ ሙከራ ቢደረግ ግድቡ ላይ አንድ አይነት ጥቃት ቢደረግ የመጀመሪያዎቹ ተጠቂዎች እነማን ነው የሚሆኑት? ሱዳን አለች፣ ግብጽ አለ። የአይወል የሞላ ውሃ ቢመታ ምንድን ነው ሊከሰት የሚችለው? ይህንሳ ግንዛቤ ውስጥ የገባ ነገር ነው። ይሄ እንግዲህ በጣም ጥልቅ የሆነ ኤክስፐርቲዝ የሚጠይቅ ነገር ስለሆነ የኤክስፐርት የጉዳዩ ኤክስፐርት ስላልሆንኩኝ በዛ ላይ መናገር አልችልም። ግን ግብጾች ኢትዮጵያ ላይ የጦርነት እርምጃ ዩኒላተራል የሆነ ይሄ ነገር ድጋፍ ያገኙበታል ብዬ አላስብም። ዩኒላተራል በግላቸው የሆነ ነገር እርምጃ ቢወስዱ ኢትዮጵያ ወዲያውኑ ምላሽ የመስጠት ማለት ግብጽ ድረስ ሄደን ምላሽ ላንሰጥ እንችላለን። ግን የሚመጣው ጣጣ ሂሳቡ እነሱ ጋር እንደሚደርስ የሚያውቁት ይመስለኛል። ሁለተኛ እኔ ስትራቴጂክሊ የሚጠቀሙ ከሆነ እነሱ አሁን እስካሁንም ሲያደርጉ እንደነበሩት ሻቢያን እንደወለዱት ማነው ወያኔን እንዳሰለጠኑት ኢሳትና ግንቦት ሰባትን ይረዱ እንደነበረው ከዚህ በኋላም የሚረዱት ኃይል ፈቃደኛ የሆነ ኃይል አያጡ ማለት የግዴታ ሰራዊታቸውን ማንቀሳቀስ ላይ ይገባቸው ይችላል። የግዴታ ግድቡን እስከ ማፍረስ መሄድ ላይ ይጠበቅባቸው ይችላል። የግድቡን ስራ ማስተጓጎል መንግስት ጊዜውንና እንትኑን በብጥብጥ በማርገብ ላይ ወይንም ደግሞ ትኩረት የሌለው መንግስት እንዲሆን በማድረግ ላይ የተለያዩ ቦታዎች ሴራ የሴራ እንትን በመፍጠር ነው በመፍጠር ሊያደርጉ ይችላል። የግዴታ ጦርነት ውስጥ ይገባሉ ብለ ማሰብ የለብም። አይንድ አይ ዶንት ኮስት ኢፌክቲቭም አይመስለኝም ለነሱ። እኛ ግን ሌላው ደግሞ አብዛኛውን ስራቸውን እየሰራንላቸው ነው። እንደምታየው እርስ በርስ የምንጋጨው እርስ በርስ የምንጣላው አንድነትን የምንከፋፍለው
የኢትዮጵያን መንግስትም ሆነ ህልውና ምን ከደው እኛ እያለን እነሱ ምን በወጣቸው እንትን ይላሉ። አሁን እኮ ያስቸገረን እኔ ግብፅም የሩቅም ጠላት ምናምን አይደለም። ችግሩ ያለው ከውስጥ የውስጥ በሽታን ያስቸገረን መንግስት ውስጥ ሳይቀር። ስለዚህ ይህንን ደግሞ በደንብ ያውቃሉ። እኛ በመንግስታችን ውስጥ ምን ያህል ጊዜ የግብፅ ጋዜጦች እንደሚነበቡና እንደሚተረጎሙ፣ የግብፅ መንግስት፣ የግብፅ ልሂቃን፣ የግብፅ ትልልቅ ሚዲያዎች ምን እንደሚሉ ዲፓርትመንት አቋቁመን ምን ብለን የምንንቀሳቀስ ብዙ ጠንካራም ሀገር አይደለንም። እነሱ ግን እዚህ የምንናገረውን እያንዳንዷን ነገር በቀለም ሁሉ አውቀው ነው የሚናገሩት እና በዚህ በጨዋታው ደረጃ እንኳን በጣም የተለያየ ፊልድ ላይ ነው ያለ ነው። ያው እኛ እምነታችንና እንደው በራስ ያለን መተማመን ነው እንጂ ወደ ግርግር የሚገባ ከሆነ በጣም ከባድ ነገር ነው የሚሆነው። ግን ለግብፃውያንን የሚታይ ምንድን ነው ቀላሉ መንገድ ኢትዮጵያን መዋጋት፣ ማለትም ኢትዮጵያን በቀጥታ በጦርነት መዋጋት አይደለም። ሲያረጉም አናያቸውም ከረጅም ጊዜ ወዲህ። እና አሁን እነሱ እያደረጉ ያሉት ከሻቢያን ከማገዝ ጀምሮ ማለት ከሻቢያ እስከ ግንቦት ሰባት ድረስ ሲያግዙ የነበረው ውስጥ ያለንን ችግር ነው ሲጠቀሙ የነበረው። እና እሱ ግን ይቀጥላል። እሱን መንግስት ምንድን ነው ማድረግ ያለበት የሚለው ሌላ ጥያቄ። እንግዲህ ሌላኛው እሺ መነጋገሪያ እንግዲህ የነበረው አሳዛኙ ነገር በጉራ ፈርዳ የኢትዮጵያኖች ሞት ነበርና በርካቶችን ያስደነገጠ ነበርና ይሄ ሞት አልተደጋገመም ወይ? በዚህ ሁለት ዓመት ውስጥ ከለውጡ በኋላ በፊትም ነበር ሞት ያለ ነው፣ ግን አሁን ከዚህ ከለውጡ በኋላ በጣም በተደጋጋሚ የሰው ህይወት መጥፋት ኮማንድ ፖስት ባቋቋምኩበት ምሽት ላይ እንደገና ሞት የተከሰተበትም ሁኔታ ነበር በመተከል። አሁን ደግሞ የጉራ ፈርዳው ተጨምሯል እና ይሄን ነገር ወዴት ነው የሚያመራን? ምንስ ነው የሚታይ ከዚህ ነገር? እሺ ያው ይሄ ጥቃት ጉራ ፈርዳ ባሉ ኢትዮጵያውያን ላይ የተፈጸመው ጥቃት ብሔር ተኮር ነው፣ ሃይማኖት ተኮር ነው። አሁንም በአማርኛ ተናጋሪና አማራ ላይ ነው ታርጌት የተደረገው ብለህ ዝም ብለህ ልታልፈው የምትችል ነገር ሊሆን ይመስልሃል፣ ግን አይደለም። አይ ቲንክ ጉራ ፈርዳን አሁን ልዩ የሚያደርገው ይሄ አንድ ያልሆነው ብልጽግና የሚባል ፓርቲ አለ አይደል? ብልጽግና ከዚህ በኋላ እጣ ፈንታው እጅግ አደጋ ላይ ሊወድቅ የሚችልበት ጫፍ ላይ የደረሰ ይመስለኛል። እና ቲፒንግ ፖይንት ይሉታል፣ ይሄ ጽዋው እንደ መሙላት እሱ የደረሰ ይመስለኛል። ምን ለማለት ነው? ብልጽግናን በዋነኛነት የመሰረቱት ኦህዴድና ብአዴን ናቸው። የኦህዴድና የብአዴን መተማመን መግባባት፣ ያው ይህን መግባባት ለመፍጠር ኦሮማራ የሚባል የሆነ ልቦለድ ፈጥረዋል። ካድሬዎቻቸው በኩል ይህን ኦሮማራ የሚባል ነገር ፈጥረው በህወሓት ጊዜ የነበረውን የበላይነት ለኦህዴድ እንስጠውና ከኦህዴድ ጋር የተሻለ ግንኙነት መፍጠር እንችላለን ብሎ ብአዴን ስላመነ ይህንንም እምነቱን ትራንስፈር ስላደረገ፣ ይህን ሲያደርግ ደግሞ ለብአዴን ካድሬዎች፣ ለአማራ ብሔርተኞች፣ ለመሳሰሉት ኃይሎች ቆዩ ከኦህዴድ ጋር እንስራ የሚል አግሪመንት በመፍጠር ነው። አይ ቲንክ ጉራ ፈርዳ ላይ ያየ ነው። በተለይ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በፌስቡክ ገጻቸው ላይ እስካሁን ድረስ የብልጽግና ወይም የብአዴን አመራር አድርጎት በማያውቀው መልኩ ነው እንዳለ ስርዓቱ ነው የተቹት። እና የተጠቀሙት ቃል ድምጸቱ፣ የንግግራቸው በሙሉ የአብን መግለጫ ነበር የሚመስለው የብአዴን መግለጫ ሳይሆን። ይሄ የሚያሳየን እኔ ያው ጠቅላይ ሚኒስትር አብይ ከፖለቲካው ይልቅ ፓርኩ ላይ ሲያተኩሩ አይ ቲንክ ፖለቲካው ከእጃቸው እያመለጠ ነው። በተለይም የውስጥ የፓርቲው ይሄ አንድ ያልሆነው ያልኩህ የብልጽግና ነገር በጣም አደጋ ውስጥ ያለ ይመስለኛል። ይህን ከፊታችን ደግሞ ይመስለኛል ታህሳስ ውስጥ ወይ ህዳር ውስጥ ብልጽግና አጠቃላይ ጉባኤ ይጠራል። እዛ ላይ ፓርቲው ሳይከፈል ከወጡ ማለት ልክ ብአዴን ህወሓት አሁን የምናይበት ቦታ ላይ ካላገኘ ነው በጣም ተአምር ይመስለኛል። ምክንያት ለምንድን ነው በተደጋጋሚ
አቶ ለማ የኦሮሚያ ፕሬዝዳንትነት ጊዜ ጀምሮ ኦሮሚያ ውስጥ የሚፈጠሩ ግድያዎች፣ መፈናቀሎች አማራውን እና ኦርቶዶክስ ክርስቲያኑን ያነጣጠሩ እርምጃዎች በሙሉ በአዴን የመታገስ እርምጃ ሲያሳይ ነበር። ያን ማለት የተለያዩ ምክንያቶች አሏቸው። ኦህዴድንም በዛ ላይ ደግሞ ህወሓትንም መጋፈጥ አልፈለጉም። በዛ ላይ ደግሞ እነሱ ያንን እርምጃ ቢወስዱ ማለት መጋፈጥ ቢጀምሩ ኦህዴድን ህወሓትን በሚጋፈጡበት አይነት ቋንቋ እና ጉልበት መጋፈጥ ቢጀምሩ የሚፈጠረው ነገር በጣም ከባድ እንደሆነ ስለገባቸውም ይመስለኛል እየተሰደቡ እንኳን ትግስት ሲሰጡ የነበሩት። ባለፈው ማይተ ከሆነ ለኦሮሚያ ፕሬዚደንት ሽመልስ ካባ አድርገው በጣም የደረሰባቸው የአማራ ክልሉ ፕሬዚደንት ካባ ልብሰው የደረሰባቸውን ውርጅብኝ አይተሃል። ከራሳቸው ደጋፊዎች፣ ከራሳቸው ካድሬዎች፣ ከራሳቸው አባላት አሁን እቺ ኦህዴድን የመሸከም ነገር የመታገስ ነገር ከባዕዴን አካባቢ የምትሰማው ድምጽ ምንድን ነው? ኦህዴድ በቃ ምንም አይነት ቃሉን መጠበቅ የማይችል የገባውን ቃል መጠበቅ የማይችል ብቻ ሳይሆን የገባውን ቃል ማስጠበቅም የለም። ይሄ ነገር ከዚህ በኋላ ድጋሚ አይከሰትም ካለ በኋላ እንዳይከሰት ማረጋጋት የማይችል ፓርትነር አድርገው ነው እያዩት ያለው። ስለዚህ እኔ አሁን የጉራ ፈርዳን ነገር ማየው ምንድን ነው? ከሞቱና ከግድያው አሳዛኝነት በተጨማሪ ብልጽግና ውስጥ ያለውን ህብረት እና አንድነት አለ የምትለው አይነት ማለት ነው። ፎርማል አትሊስት የሚመስለውን ነገር በጣም አደጋ ውስጥ ቢከት ነው። ምክትል ጠቅላይ ሚኒስትር ደቁ ምክትል ጠቅላይ ሚኒስትር ደመቀ ባለፈው ምን እንዳሉ አይተሃል? ቤንሻንጉል ላይ በቃ ራሳችሁን ተከላከሉ፣ ትጥቅ ያዙ። ይሄ በጣም ሴማይ ጦርነት እንደማወጅ ነው። አሁን ራሳችሁን ተከላከሉ ከሚል ንግግር በቃ ራሳችንን እንከላከል እንደ ክልል እንደ ብሔር ራሳችንን እንከላከላለን ወደሚል እርምጃ እየተጎተቱ ነው። እና ከዛ በኋላ የሚሆን ኢትዮጵያ ምን አይነት መልክ እንደሚኖራት ማሰብ ነው። ስለዚህ አሁንም ነገር ኳሱ ዞሮ ዞሮ 4 ኪሎ ነው የሚመጣው። ለኔ ጠቅላይ ሚኒስትር አብይ መቼ ነው እኔ ቀኑን ማወቅ ነው የፈለኩት። ጠቅላይ ሚኒስትር አብይ መቼ ነው የመጀመሪያ ስራቸው የዜጎችን ብሔራዊ ደህንነት ሰላም ማስጠበቅ እንደሆነ የሚገባቸውና ያንን ማድረግ የሚጀምሩት? በቃ አካላዊ ደህንነትን ማስጠበቅ የመንግስት 1-1 ስራ ነው። በቃ ከዛ ውጪ መንግስት የሌለበት ስርዓት ውስጥ ነው የምንኖረው። የቤተ መንግስቱ መልክ ቢያምር፣ ጠቅላይ ሚኒስትር ልብሳቸው ቢያምር፣ መስሪያ ቤቶች ቢሮዎቹ ቢጸዱ ምናምን፣ ሰው በህይወት መኖር ካልቻለ ምንድን ነው? ሰው በሰላም ገብቶ መውጣት ካልቻለ መንግስት ጥቅሙ ምንድን ነው? ይህን የመንግስት እኔ እናንተ እኮ እንደዚህ ቁጭ ብለን እንድናወራ ያስቻለን ነገር ከዚህ ስቱዲዮ ውጭ ያለው ነገር ሰላም መሆኑን ስላመንን ነው። ከዚህ ስቱዲዮ ውጭ ግርግር ያለ አንደዋወልም፣ ሁሉ እኮ አንገናኝም። ትዝ ይላል የመጀመሪያው ሰኔ ሰኔ 16 የመቼው ነበረ የዛሬ 2 ዓመት ስንደዋወል ለመገናኘት እኮ አልቻልንም። እዚሁ ከተማ ውስጥ እየኖረ አይደለም ለመገናኘት በስልክም ለማውራት አልቻልንም እኮ። እንደዛ ሲሆን እኮ ህይወትም ይቆማል። እና ያንን ስቴት ያንን አይነት እውነታ በየቀኑ እንዴት ነው የሚኖረው? እንዴትስ ነው ሰላም የሚተኛው? መንግስት የመንግስት ባለስልጣናት ሰላም በልተው የሚጠጡት ምንም ነገር እንዳልሆነ እና ይሄ መንግስት ዙሪያ ያለው የሆነ ድግስ አይነት አመለካከት አስረሽ ምችው ነገር መቼ ረገብ ብለው ወደ እውነተኛው ስራ እንደሚመጡ እኔ እንጃ። ታሜ እንደው እዚህ ጋር ላቋርጥህና ባለፈው ጊዜ ይህን በመተከል የተፈጸመው ሁኔታ በተመለከተ ጠቅላይ ሚኒስትሩ በምክር ቤት ሲያቀርቡ ከዙዳና የሚነሳ ኃይል እንዳለ አድርገው ነው የገለጹ የነበረውና እውነት ያንን ነገር መቀበል ይቻላል? ምክንያቱም ከሱዳን የሚነሳ ኃይል በአራቱም አቅጣጫ እየመጣ ጥቃት ሊያደርስ አይችልም የሚል እኔ የፐርሰናል እምነት አለኝ። ምንድን ነው ማን ነው ይህን ጥቃት የሚያቀነባብረው? እኔ ይኸውልህ ጥቃቱ ከሱዳን ይቀነባበር ከማርስ አላቅም።
አንደኛ ይሄን የማወቅ ግዴታ ያለው ይሄን የማወቅ ብቃት ያለው መንግስት ደህንነት ሰራዊት ፌደራል ኮማንዶ ምናምን እዚህ ትሪት የሚያሳየን መንገድ የሚዘጋብን የውጪ እንግዳ በመጣ ቁጥር መንቀሳቀሻ የሚያሳጣን ፌደራል ፖሊስ ማአት ነገር እኮ አለ ከበጀቱ ስንትና ስንት ፐርሰንት የሚወስድ ያ ለምንድን ነው በአግባቡ ስራውን የማይሰራው የዚህ ሁሉ ኃይል አዛዥ የጦር ኃይሎቹ ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ናቸው እኔ ከሱዳን ይምጣ ከጃፓን ከማርስ አይዶን ነው and I don't care እኔ ማወቅ የምፈልገው ለምንድን ነው ሰላሜን መጠበቅ ያልተቻለ እንደው ከኔ ታክስም ተወስዶ ይሆን ከኔ ግብር ተለምኖም ይሁን ተለቅቶ ጦር መሳሪያ ያለው ሆፕፉሊ ከታጣቂዎቹ ወይም ከሚረብሹት ሰዎች ይልቅ መረጃ ያለው ያለም አቀፍ ድጋፍ ያለው ያለም አቀፍ እውቅና ያለው መንግስት አለ መንግስት ስራውን አልሰራም መንግስት ስራውን የማይሰራው ደግሞ ፈቃደኛ ያልሆኑ ሰዎች ውስጡ ስላሉ ነው በሻሸመኔ የሆነውን ነገር ተናግረዋል ውስጥ ፓርቲ ውስጥ ያለውን ነገር ተናግረዋል ይሄ ነገር መቼ ነው አጥርተው የሚጨርሱት ይሄን ነገር ትኩረት ሰጥተውበት መቼ ነው ጉዳዩን እልባት ለመስጠት ቢያንስ ማለትኛ እርስ በርስ ጦርነት እኮ እናቃለን ለኢትዮጵያ ሰላም ማጣት አይደለም ችግሩ ፐርሴ ምን ያደግነው እኔ እናንተ ቦምባርድና 34 17 በሚፈላለጡ ቄራ ልጆች ምን በሚፈላለጡበት ከተማ ውስጥ ነው እሱ አይደለም ጥያቄ ግን መንግስት አልባነት ግን ሌላ ነገር ነው አሁን ያያየን ያለነው እኮ መንግስት አልባነት ነው ትርኢት ለማሳየት ሲሆን ለመደንፋት ሲሆን የሚሰራ ሰራዊት አለ የዜጎችን ከሱዳንም ይምጡ ከማርስ የተወሰኑ ኃይሎችን ለመጠበቅ ግን ምን ቦታ የለም አክቹዋሊ ያሉት ሪፖርቶች የሚያሳዩት የመንግስት አጣቂ ልብስ የለበሱ ሰርቀውም ይሁን ዘርፈው ወይንም ራሳቸው የመንግስት ሰራዊት የሆኑ ሰዎች ግድያውንም ሲያቀነባብሩ ሲፈጽሙ ነው ምን ሲተባበሩ ነው ሲዘርፉ ነው ምን ስለዚህ ሌላ መንግስት አናቀም ሌላ መንግስት ካለን ሌላ መንግስትን ጠይቅ ነበር ያለን መንግስት ግን ጠቅላይ ሚኒስትር አብይ የሚመሩት መንግስት ወይም እሳቸው ካልሆኑ ይነገረን እሳቸው ከሆኑ ግን ኃላፊነቱና ተጠያቂነቱ አሁንም እሳቸው ጋር ነው የሚመጣው ስለዚህ እሳቸው መቼ ነው ብሔራዊ ደህንነትን የአገርን ሰላም አገርን ማረጋጋት ሁለት ዓመት ይህን ያህል ጊዜ የሚፈጅ ነገር ነው አገር ማረጋጋት ማለት መወሰድ ያለባቸው እርምጃዎች ተወስደው ለምንድን ነው አገር የማይረጋው ይህን ጥያቄ ለመመለስ እኔ እንጃ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።